የትራንስፖርትና ሎጂስቲክ ሚኒስትር ዶክተር አለሙ ስሜ በዚሁ ጊዜ እንደገለጹት ጳጉሜ 1 ኢትዮጵያን እናገልግል በሚል መሪ ሀሳብ በሚከበረው ዝግጅት ላይ ቅን አገልጋዮች ይመሰገናሉ ብለዋል። በዕለቱም ከንጋቱ 11 ሰዓት ከ30 ጀምሮ በትራንስፖርት አገልግሎት ሰጪ መናሪያዎች በመገኘት አገልጋዮች የሚመሰገኑበት ዝግጅት እንደሚካሄድ ገልጸዋል። በዝግጅቱም አገልግሎት አሰጣጡን ለማሻሻል ቃል የሚገባበት ሆኖ ከአስፈጻሚ እስከ ፈጻሚ አካላት ድረስ እስከ ምሽቱ 1 ሰዓት ዜጎችን ስናገለግል የምንውልበት ይሆናል ብለዋል። ቀኑ ኢትዮጵያን እናገልግል በሚል መሪ ቃል ነው የሚከበረው። በዚህ ቀን እንግዲህ የሚሆኑ እውነቶች ይህን ቀን ማክበር የምንጀምረው ከሌሊቱ 11 ተኩል ጀምሮ ነው። ከሌሊቱ 11 ተኩል ኩነቶች ይጀምራሉ። 11 ተኩል እስከ 12 ሰዓት በመናኸሪያ አካባቢ በመገኘት በትራንስፖርትና ሎጂስቲክስ ሴክተር የተሰማሩትን አገልጋዮች የምናመሰግንበት በዚህ ሴክተር ያለውን ተግዳሮት ደግሞ ለመፍታት ቃል የምንገባበት ቀን ነው የሚሆነው። ከዚህ ጀምሮ ቀኑን ሙሉ እስከ ምሽቱ 1 ሰዓት ከኃላፊ ጀምሮ እስከ ፈጻሚ ድረስ ዜጎችን ስናገለግል የምንውልበት ቀን ይሆናል። የጤና ሚኒስትር ዶክተር ሊያ ታደሰ በበኩላቸው ቀኑ ሲከበር እስከ መስዋዕትነት ታምኖ አገልግሎት እየሰጡ የሚገኙ ወገኖች ይመሰገናሉ ብለዋል። በዕለቱ በአገር አቀፍ ደረጃ እስከ 200,000 ለሚደርሱ ዜጎች ነጻ የበጎ ፈቃድ የጤና ምርመራና የሕክምና አገልግሎት እንደሚሰጥም ተናግረዋል። በጎነት ለጤናችን በሚል በየዓመቱም የበጎ ፈቃድ አገልግሎትም ብዙ የነጻ ሕክምናም ይሰጣል። በዚህ ዓመት እስከ 1.4 ሚሊዮን በሀገር አቀፍ ደረጃ እስካሁን ተሰጥቷል። ባለፈውም አመት ከዛም ትንሽ ቢያንስም ተሰጥቷል። ስለዚህ ይሄንንም ቀን ታሳቢ በማድረግ ብዙ በጤናው ተቋማት በሀገር አቀፍ ደረጃ በተቋማቸውም ይሁን በአካባቢያቸው አደባባዮችም ላይ መስቀል አደባባይን ጨምሮ የነጻ ሕክምና ምርመራና ሕክምናም የሚሰጥበት ይሆናል። በሀገር አቀፍ ደረጃ እስከ 200,000 ቢያንስ በዛው እለት ይሄንን አገልግሎት ለመስጠት ታቅዷል። የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ በዕለቱ ክብር ለሚገባቸው አገልጋዮች ምስጋናና እውቅና የሚሰጥበት ዝግጅት እንደሚኖር ገልጸዋል። በዋዜማው በአገልግሎት አሰጣጥ ሂደት የሚያጋጥሙ ችግሮችና መፍትሄ አመላካች ምክር ሀሳቦች የሚቀርቡበት የሶስት ትውልድ የምክክር መድረክ እንደሚኖር አመልክተዋል። በዚህ መድረክ ላይ ሶስት ትውልድ የምናይበት ይሆናል። በአንደኛው ትውልድ ኢትዮጵያን ከ38 ዓመት በላይ ያገለገሉ ወደ ጡረታ የተጠጉ የዜጎች እና የመንግስት ሰራተኞች የሚታደሙበት ይሆናል። ሁለተኛው ወገን ደግሞ አሁን በአፍላ የአገልግሎት በማቅረብ ላይ በመልካም ባህሪ የሚታወቁ በመልካም አገልጋይነት የሚታወቁ የመንግስት ሰራተኞች የሚወክሉ ይኖራሉ። ከዛ አልፎ ደግሞ ሶስተኛው ወደ ስራ ለመግባት የሚዘጋጁ ከትውልድ ብዙ የሚጠብቁ ተማሪዎች የሚታደሙበት ይሆናል። የተቋማት የጋራ መግለጫ መጠናቀቁን ተከትሎም የጤና ሚኒስቴር የገነባቸውን የቴሌቪዥንና ሬዲዮ ስቱዲዮ እንዲሁም የስፖርት ማዕከል ተመርቀዋል። የጳጉሜን ወር ቀናት የዜጎችን የአብሮነት እሴት፣ የአገልጋይነት ባህልና ስሜትን እንዲሁም ህብረ ብሔራዊ አንድነትን በሚያጸና መልኩ እንዲከበሩ የመንግስት ኮሚኒኬሽን አገልግሎት መግለጹ ይታወሳል። ይህንንም ተከትሎ ጳጉሜ 1 የአገልግሎት ቀን፣ ጳጉሜ 2 የመስዋዕትነት ቀን፣ ጳጉሜ 3 የበጎነት ቀን፣ ጳጉሜ 4 የአምራችነት ቀን፣ ጳጉሜ 5 የትውልድ ቀንና ጳጉሜ 6 የአብሮነት ቀን በሚል ተሰይመው የሚታሰቡ ይሆናል።